ክብሬ ነው ክብርህን መናገሬ ጽድቄ ነው ፍቅርህን መመስከሬ ጌታዬ አምላኬ ልሃለው ስጠራ ሳመልክኖ በሰባቱ ሞልስቲ በሰባቱ አስማቲው አስማቲው ያንሳሌው ስክሪፕቶ ማለት እጃዳቸው ስክሪፕቶ ይላል በሰባቱ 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 አስማቲው አስማቲው ምን ማለት ነው በሰባቱ ስሞቹ ማለት ነው በዚህ ስም ማለት ነው በሰባቱ ስሞች ስሞች በዚህ ስም ማለት ነው ማን እንደዚህ ተባለ መጥምቁ ዮሐንስ እን በዚህ ሰንዳሪ የወንጌል ግማሪ ሆነው ገና ከመወለዱ አስቀድሞ ስለወጣለት እሱ በሚዘከርበት ሳምንት ስለሱ ያስተምሩ ማለት ለኔ አይመስልም እንዴ ነው ነገራችሁ ከመጥምቁ ዮሐንስ በኋላ የተነሱት ሳዱት ስለመጥምቁ ዮሐንስ የሚናገሩበት ቃል የታከለ በኢትዮጵያ ደረጃ ስለመጥምቁ ዮሐንስ ተመስፋት የሰበከው ቅዱስ ያሬድ ክፍለ ዘመን ሰፍሮ ሳይቀርም ቅዱስ ያሬድ የድጓ ድርሰት በሶስት ከተከፈለው ማለት ነው አንዱ የመጥምቁ ዮሐንስ ከመስከረም አንድ እስከ ሄዳ 30 የመጥምቁ ዮሐንስ ድጓ ተብሎ የሚታወቅ በጣም የተለየ ነው እና ስለሱ እንማማራለን በነገራችን የሱ ትምህርት የተማረ ሰው ጠንካራ ክርስቲያን ነው ጥሩ ኦርቶዶክሳዊ ነው ጥሩ ኦርቶዶክሳዊ ደግሞ ጥሩ ኢትዮጵያዊ ነው እየሰማችሁ በደንብ ተረዳት እንዳትቆጣት ወደፊት በታሪክ ትቀመጥ የዛሬ ያለው ነገ ምን ደግሞ አላውቀው ጥሩ ኦርቶዶክሳዊ በሉስ ጥሩ ጥሩ ኢትዮጵያዊ ነው እርስ ያደለ ግን እንዳትረሷት ንግግር እሺ ይህን አልጠረጠር መጥምቁ ዮሐንስ ማን ነው ዮሐንስ ነው የጠራው ማን ነው ሲወለድ አይደለም ገና ከመወለዱ አስቀድሞ ስም የወጣለት የሚገርም ሰው ሳይወለዱ ስም የወጣላቸው ሶስት ነገር አንዱ ፈጣሪያቸው ከድንግል ማርያም ከመወለዱ አስቀድሞ ማለት ነው ስሙን ማን ዲዋንስ ነው ያላት ኢየሱስ ሁለተኛዋ ራሷ ድንግል ማርያም ማርያም ብሎ ስሟን ያወጣላት ማለት ነው ራሱ እግዚአብሔር ጻድቅ ልጅ ነው ያለ ልጅ እንደካለው ከድንግል ይወለዳል ስሟ ማርያም ይባላል ብሎ ላደረገው ጻድቅ ልጅ ነው ጻድቅ ልጅ ነው ከሰማያ ተሰጠ እንዳልን ቆጠረ ባንድ ጥራዘ ልጅ ባይጠረዝ ማለት ነው ሶስተኛው ሳይወለድ ስም ይወጣለት መጥምቁ ዮሐንስ ስሙ ዮሐንስ ይባላል ወይ ነገረው ማለት እዚህ ማለት አልፋ ወንጌል ሉቃስ ወንጌል ይላል ያስ ሳይወለድ ስም ይወጣል በጣም የሚገርም በጣም ይገርም ማን ነው ከተባለ ታሪኩን ሉቃስ ወንጌል ማለት እንደማለት እረፍቱ ይታወቃል መስከረም ሁለት ነው ስራው ምንድነው ለኤልያስ መንገድ ይሄደ ነው ለምን ነው በኤልያስ መንገድ ይሄዳል የተባለበት ምክንያት ኤልያስ ደፋ ንጉሥ ደፋ ኤልያስ ንጉሥን አልፈራ ንግሥቱን አልፈራ መጥምቁ ዮሐንስ ሄሮድስን አልፈራ ሄሮድያዳን አልፈራ ኤልያስ አካለ ኤልሳቤል መጥምቁ ዮሐንስ ደግሞ ሄሮድስንና ሄሮድያዳን አልፈራ መንገዱ ንጽህ ነው ቅዱስ ነው ድንግል ነው ሁሉ እንደ ኤልያስ ስንት ሰዎች አሉት ሰባት ሰዎች ይህ በዚህ የተጻፈው በግብር የተጻፈው ነው እንጂ ሌላም ተጨማሪ የክብር የማዕረግ ስም አለው። ይህን ወደ መተንተናችን ወይም ይህ መተንተን ከመተንተን አስቀድሞ ከመዘርዘር አስቀድሞ አንድ የሚገርም ታሪክ አለ። በመጽሐፍ ቅዱስ በመጽሐፍ ቅዱስ ሄሮድስ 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 ይባሉ ስድስት ሰዎች አሉ እና ሄሮድስ ደግሞ ደግ ሰው አታገኝም። እየሰማ ነው ሄሮድስ ደግሞ ደግ ሰው አታገኝም። አንድም ሰው በሄሮድስ ተጠርቶ ደግ ሰው አታገኝም። የመጀመሪያው ሄሮድስ 144,000 ህፃናትን ያስገደለ 10 ሚስቶች ያገባ ነው። ስድስት አሁን የሰው ነው ሰይጣን ነው ሰይጣን አትሉት 16 ነው 144,000 ህፃናት ያስገደሉ። ሁለተኛው ሄሮድስ መጥምቁ ዮሐንስ ነው በእነሱ ወራት
ሶስተኛው ሄሮድስ ያዕቆብን ያስገደለ። አራተኛው ሄሮድስ ክርስቶስን እንዲታሰር ያደረገ። የሌሎቹ እንዲያደርጉ ይባል ዘራቸው እንደዘር ነው ያለው። ምጽማራ ለሰ ከእንደዚህ እንደዘሮች ናት የኤዶም ዘሮች ናት። ታሪካቸው ተቃለ ይተበላል። ለምን ከመጡ ቋንቋ ስለስቆረጡ ምን ነው ምን ነው ከተባለ ካሊዳ ወይም ያሊዳ ማለት የምትሆን ጣውማ የምትባል ነበረ። ትርጓሜዋ ሰላይ ተላይ መልኳ ያማረ ማለት ነው። ይቺ ሴት ከመጀመሪያ ከአይሁድ መኳንንቶች አንዱን አግብታ ነበር። ማን ጣውማ የምትባል ማንን ወለደች? ሄሮዳያን ወለደች። ማን ወለደች? ሄሮዳያን ወለደች። ሄሮድስ ከባሏ ላይ ቀምቶ ጣውማ የምትባለውን አገባ። ልጇን ማገባ እናቲቱም እንደ ይደራሉ ማለት ነው። የሰማችሁ እንዴታ ነው ይገር ባለ ይገር ባለ ይገር ማለት ነው። አማራ ይገባቸው አይገባም ታዲያ ምን ተሻ ሳፋሪ ነው። እናቷ ልጅቱን ማገር የታም ይገር ነው ታዲያ። ከዛ በኋላ ወንድሙ ፊልጶስ ሄሮዳያ አይቶ ክርስቶስ አግባታል ፈቀደለት አገባት። መልኳ በጣም ያማረ ስለሆነ ቄሳር የሚባለው የሮም ንጉስ ሄሮድስ ይጠራዋል። ሲሄድ ከፊልጶስ ቤት አደረ እና ሲያድ መልኳ ጥሩ ናት ሲሴት እንደ ላደርግ ብሎ ወንድሙን በመርዝ ገርሎ ሁሉም በርዝ ነው የገደለ ፊልጶስን በመርዝ ገርሎ የወንድሙ ሚስታገር ይሰፋሽ ወንድሙ በመገደለ በመርዝ የወንድሙ ሚስት ለማጥፋት ወንድሙ በመርዝ የገደለስ ነው። ለዚህ ጊዜ መጥቶ ዮሐንስ ይደልዎ ከታውስ ሲሰሙ ከፊልጶስ የወንድሙ የፊልጶስን ሚስት ልታገባ አይገባም ያለው በዚህ ጊዜ ዘባል ሄሮዳያ ሄሮድስ ታሪ ሄሮድስ ለተ ሲያከብር በተዘፈነችለት ሄሮዳያ ልጅ በዳረግ ይሻላል ዮሐንስን አንገት ቆርጥስተኛ አለች። ክፉ መከር ነው። ይህን ነገር አስቀድማ ከእናቷ ዘንድ አውቃ ነበር። ማን እሷ ነገር ለጊዜው እንዳያስረው እንዳይገርለው ብዙ ይፈራ ነበር ይላል። ሄሮድስን የሚያክል ክፉ ሰው ህዝቡን ይፈራ ነበር። ጠንካራ የማይፈራ የሚመጡት ነገሮች ሁሉ ግብረ መልስ የሚሰጥ ጠንካራ የሆነውን አባት ካለ ለማሰር ሌሊቱን ቀን የሚፈልግ መንግስት ይፈራል። ታውቃለህ? ዘራ ይፈራል። እና ይህ መጽሐፍ ቅዱስ የሚናገር ህዝቡ ይፈራ ነበር ይላል። ለምን? ዮሐንስ እንደ መብር ያዩት ነበረና ዮሐንስ በጣም ተሰቅነት ስላለው ዮሐንስ ባሰው ህዝቡ በአመፅ ይነሳብኝ ያለው ሄሮድስ ፈራ ነበር። አሁን የኢትዮጵያ አባቶች ያሉት ማለት ነው ህዝቡ ዳር እስከ ዳር አባቶቻችን ውድፍ እንዳይነካቸው የሃይማኖት መሪዎቻችን ናቸው ካለ እርግጠኛ ማንም አይነካቸው። በነገር ለምንድን ነው አንዳንድ ጊዜ ቴሜ ሲሆኑ ሰዎች ስንት ወንጀል ፈጽመው የማይታሰሩበት ምክንያት ለምን ይመስላቸዋል? እርግጠኛ ነኝ ተራ ሰው ዝም ብሎ ምንም ያላወቀ ተራ ሰው ይታሰራል። ተመለከ የሞባይል ላይ ይታሰራል፣ የበሬ ላይ ይታሰራል። ኢትዮጵያ ውስጥ አንድ ቀን ዜና ሰማሁ። ቤቶች ጠፉ ተባለ። ምን ጠፋ? ቤቶች መቼም ቤት ሞባይል አይደለም አይደል? ብር አይደለም አይደል? ልብስ አይደለም፣ በሬ አይደለም። እና ቤቶች ጠፉ ተብሎ ዜና ተነገረ። እንዴት ቤት ይጠፋል? ቤት ምናልባት ሰውየው ባንክ ተበድሮ የሚከፍለው አጥቶ ባንኩ ጨረታ አውጥቶ ሊሸጥበት ይችላል። ጨረታ ቤት ነው ጎጥ ነው ተብሎ ሊፈርስበት ይችላል። መንግስት ይህን አካባቢ ለመሰረተ ልማት ይፈልገዋል ብሎ ሊፈርስበት ይችላል። ቤት እንዴት ይጠፋል? ያን ባለሙያ ተደረገ። ይህ ልባል ታወራ የመንግስት ባለስልጣናትና ኮንትራክተሮች ይስማማሉ አለ እና እዚህ አካባቢ ይህን ያክል ቤት ይሰራል፣ ሊፈቅድ የሚችል አሁን ባለው የገበያ ሁኔታ ይህን ያክል ቢሊየን ብር ነው ተብሎ ፕላኑ ላይ ቤቷል። መሬት ላይ
ብሩ ተበልቷል ተበላሽ አይደል? ብሩ ተበልቷል። መሬት ግን ቤቱ የለም እና ኢትዮጵያ የምትገርም ሀገር ናት። ቤቱ ይጠፋበት እንደዚህ አይነት ደግሞ አይታሰሩም ተበላሽ አይደል? አይታሰሩም። የሞባይል ሌባ ሞባይል ስራ ነው እያልኩ አይደለም አደራችሁ። እንደኔ ልንገራችሁ የሀገሬ ሰው ምን ይላል መሰላችሁ? ደርግ የሌባ መድኃኒት ነው። ደግሞ አሁን የመጣው ክፋት ሰውን አፍኖ አንድ ሚሊዮን ብር መጠየቅ፣ ይሄ በጣም አደገኛ በጣም አደገኛ በጣም አደገኛ። 120 ሚሊዮን እስከሚሰቃይ 120 ሰዎችን መቅጣት ያስፈልጋል ያስፈልጋል ያስፈልጋል። በጣም ያደገኛ ወደ ሌላ አካባቢ ቦታ የምናገር ስለማለት ነው። የወንጀሎቹ አደገኛ የሚባሉ እና አብዛኛው ምንድን ነው ሰው አፍኖ ብር ካልሰጣችሁ እንገርላለን እያሉ ሳምንት ሁለት ሳምንት በጫካ ውስጥ ማለት ነው። አሁን ትናንት አንድ ወንድም ይደውልልኛል። እናቲቱ 70 ዓመቱ ናቸው፣ ልጃቸው አሜሪካ ነው። እናቲቱን አፍነው ወስደው አንድ ሚሊዮን ብር አምጣ እሺ። አሜሪካ ነገር ቢሆን ብር ዝም ብሎ አይገኝም፣ ይገኛል። ከሳምንት በላይ ሰንብተው ሲገኙ አጥንታቸው ነው የቀረ፣ አጥንታቸው። እንዲህ አይነት ላለ ሌላ የሚራራ ዳኛ ካለ እሱ ዳኛ አይደለም። ለነገሩ የአያ ስጋ የለመደ ጅብና ጉቦ የለመደ ዳኛ ኢጣሊያ ነው። ምን ማለት ለፈለኩ ከመጥ እንኳን ስለ አስተያየት ሄሮስ የሚያጥያ ክፉ ሰው ለጊዜው በጥም ፈርቶ ነበር። መጨረሻ ላይ ግን ያው በጥበብ ሄሮድያድ ያደረገችውን አደረገች። በኋላ ብሎ ነበረ በዚያ መሰረት ያው አንገቱ ሊቆረጥ ተደረገ። አሁን ሰባቱ አስማቱ ያልኩበት ምክንያት የመጀመሪያው መጥ እንኳንስ ነቢይ ይባላል። ምን ይባላል? ምን ይባላል? ነቢይ። ነቢይ ማለት የሚቀጥለውን የሚያውቅ ነው። አሁን ኢትዮጵያ ውስጥ እንትና ተዋል መልካም ወጣት የሚል ፕሮጀክት አለ አይደል? ጴንጤ ስለሆንኩ ነው መልካም ወጣት ምትሆናል። ንጉሶ ዘሎ ስትሆን ንገረኝ ጊዜ እህቶች አታውቁም? ይሄ አታውቁም? በአደባባይ መስቀላችን እንዴት እንደሚቀልሉበት ቅድም ተናግራለሁ። ጥሩ ኦርቶዶክሳዊ ጥሩ ምንድን ነው ብያለሁ? ጥሩ ኢትዮጵያዊ ነው። ጴንጤ ስለሆነ አይደለም አንድ ሰው መልካም ወጣት የሚሆነው ታውቃለህ። ጥሩ ኦርቶዶክሳዊ ቆራቢ ክፉ ወንድ አመፀኛ ቢሆንም ሚስቱ የምታስረው በጥበብ ነው። እንቁረብ ተባለ ታውቃለህ። ቢያንስ ቢያንስ ሲቆር አትጠረጥሩ ተባለ። የቄስ ሚስት አትጠረጥር አትጠረጥር ይባላል። አትጠረጥር አትጠረጥር። የአምስት ዓመት የሰባት ዓመት ህፃናት በጾመ ፍልሰና አይታቸዋል አይነት የሰባት ዓመት ህፃን እስከ ዘጠኝ ሰዓት ውሎ አስቀድሶ ሲቆርብ አላያችሁም? ጥሩ ወጣት ማለት ይሄ ነው አይደል? መልካም ወጣት ማለት መልካም ወጣት ማለት እናገናኝ በቃ በዚህ ልክ መገኝ አገሪቱ እኮ የሚሰራባት ፕሮጀክት እኮ ታዝናላችሁ ወንድሞች። እንዲሁ ያለን እኮ መስሎን የለንም እኮ እያለን እኮ የላችሁም የተባለ ሰዎች ነው ግን አለን። ምክንያቱም በዘመኑ ያሉት ነቢያት ምን እንደሚሰሩ ነቢያት ነቢ ብሎ ማለት ነው። ከመጥምቁ ዮሐንስ በኋላ ነቢይ የለም። እየሰማችሁ ነው? የነቢያት መጨረሻ ማለት ነው መጥምቁ ዮሐንስ። ከዚያ በኋላ የመጡት ሐዋርያት ናቸው። የነቢያት መጨረሻ መጥምቁ ዮሐንስ እና ነቢይ ማለት የሚመጣውን የሚያውቅ ከእኔ በኋላ የሚመጣ የጫማውን እግር የጫማውን ማዘለ ልፈታ ልይዝ የማይገባኝ እያለ ራሱን ዝቅ አድርጎ ክርስቶስ እንዴት ሊመጣ እኔ በውሃ አጠምቃችኋለሁ ከእኔ በኋላ የሚመጣው ግን በእሳት ያጠምቃችኋል እያለ ዝርዝር አድርጎ የተናገረ ከመወለዱ አስቀድሞ ገና በእናቱ ማኅፀን እያለ የሰገደ ታላቅ ነቢይ። ነቢይ ብቻ አይደለም፣ ከነቢያት ይበልጣል። ግሩም የሚለው መሰላት ደስ ይል መጥምቀ መለኮት ዘውገ መላእክት በኩረ ነቢያት ነው። መጥምቀ መለኮት መለኮትን ያጠመቀ ሰውን ማጥመቅ ማለት እሱ እኮ ደግሞ ፈጣሪውን ያጠመቀ አይደለም። የሚገርመው እንተይት ገሰስ ርጾ ገሰሰ ወበይንተስ ዮሐንስ ተሞገሰ ይለዋል ቅዱስ ያለ የማትዳሰሰው ራሱ ዳሰሰ። ስለዚህ ዮሐንስ ባለቧል ተባለ። ከነቢያት የሚበልጥ ከእሱ በፊት ከነበሩት ነቢያቱን የሚበልጥ ከመጥምቁ ዮሐንስ የበለጠ ነቢይ የለም። ራሱ ኢየሱስ ክርስቶስ ሴቶች ከወለዷቸው መጥምቁ ዮሐንስን የሚበልጠው
የለም ነው። ሁለተኛው ምን ይባላል ካላችሁ መልአክ ይባላል። ማን ይባላል? መልአክ። መሬታዊ መልአክ ነው አስቡት። በምድር ያለ ሰማያዊ መልአክ። በጣም ይገርም። ግን መጥምቀ መለኮት መለኮትን ያጠመቀ መለኮት ስጋን ሳይዋሃድ ብቻውን ተጠመቀ ማለት አይደለም። ትልቁ ዓላማ ፈጣሪ ማጥመቁ ነው። ዘይ ዘውገ መላእክት የመላእክት ወገን የማን ወገን ዲስትስ ይላል ወይ ዲስትስ ይላል አይሮ ሳይለ መጣሉ የመላእክት ወገን በቁረ ነቢያት የነቢያት አለቃ የማን አለቃ የነቢያት አለቃ። አሁን እዚህ ጥያቄ ታነሳላችሁ እንዴ የነቢያት አለቃ ሙሴ አይደለም ወይ ካላችሁ መጽሐፍ ተደረሰበት ያጸናል እንጂ በክብር ግን መጥቆዋን ዘይ ምንም አይደለም የለም የመጽሐፍ የነቢያት ሁሉ አለቃ ከምን ያረጋግጣሉና ዮሐንስ የአቢም ነቢያት ነው ካህን ወሰማይ የአቢም ነቢያት ካህን ወሰማይ ነው ካለ በኋላ ከነቢያት ይበልጣል። ዲስ ደስ ይላል መልኩም ማጥመቅ የመላእክት ወገን በሆነ መላእክት ያሉ በአዲስ አበባ ወይስ በሰማይ ነው? በአሜሪካ ላይ በሰማይ በሰማይ በማለት በሰማይ ደንበራ የታየ ቆንቋል አለ አለበት ነው ራማ ይብክራ አያንታ ይጨለማ ራስነታ ተስቆልማታ ሆልቆታታ አያንታ ያለ እስከ መቼ ነው ለዚህ አረባት ለዚህ አበቃ ትብዚ አቆሩ ወለተ ማለት በዛ የታየ መልካ ይላል አለ እንት ማፈንጫ አጭራ ፈንጫ ታይም ተቆለ ያለች ቀይ ረብላ ምራም ነገር አረ የለ ትዋይ ሰውኝ መሰለ ወላ ተባይ ትክሰል ለዚህ ያልቀረው ነው። አሜን። እሱ ከሁሉ ነገር በሰማይ ያሉ የመላእክት ወገን ከነቢያት የሚበልጥ የነቢያት አለቃ ነው። ሁለተኛው ይባላል መልአክ ይባላል። ለምን መልአክ ስራው መላላክ ነው? የመጀመሪያው ተላኪ ክርስቶስ በመጣበት ሰዓት የክርስቶስ መንገድ የጠረገው ማን ነው? ትንቆሉት እፊየም መልአክ ይቅር መገጽከ መልአክን በፊት ይልካል ተብሎ ተሚጠረገው ማለት። ሶስተኛው ሐዋርያ ይባላል። ማን ይባላል? ሐዋርያ ሐዋርያ ማለት ነው። ሰው ምንድነው? ሀገር ወደ ሀገር ይዞ ማስተማር። ባጣ የነበሩት ወደ ጽድቅ፣ በክደት የነበሩት ወደ ሃይማኖት፣ ባህሩ ወጣው የነበሩት ወደ አምልኮ እግዚአብሔር፣ በዝሙት የነበሩት ወደ ንስሐ፣ በሌብነት የነበሩት ወደ ንስሐ፣ ክፉ ሰራቸው የነበሩት ሁሉ ወደ እግዚአብሔር መመለስ የሐዋርያ ሥራ ነው። ሐዋርያ ማለት ሄደ ማለት ነው። ሐዋርያ ማለት እዚህ ነው የሚወጣ የሚሄድ ዙሪ የሚያስተባብር። ስለዚህ የመጀመሪያው ነብይ፣ ሁለተኛው መልአክ፣ ሶስተኛው ሐዋርያ፣ አራተኛው ካህን ይባላል። ምን ይባላል? የካህን ስራው ደግሞ ንስሐ መስጠትና ማጥመቅ ነው አይደል? ታዲያ ለኢየሱስ ክርስቶስ መንገድ ጠራጊ ሆኖ ለመጀመሪያ ጊዜ በአዲስ ኪዳን ለመጀመሪያ ጊዜ ስትመለከቱ ንስሐ ግቡ የሚለው ቃል የተናገረው ማለት ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ ይችላል የተናገረው ማለት ነው። ከዚያ በኋላ ሰዎች ንስሐ ገቡ በኋላ ይጠመቃሉ አይጠመቁ? ይጠመቃሉ። የእሱ ማጥመቅ ደግሞ የተለየ ነው። ንስሐ የገቡትን ያጠምቅ ነበር። ከዚያ ደግሞ ክህደቱ እምከርሰ እሙ ካህን ረሰዮ ከመይ አጥምቁ በማይ በዮርዳኖስ ቀላይ ከእናቱ ማኅፀን ጀምሮ ካህን አድርጎ መረጠው። እንዴት በዮርዳኖስ ውስጥ ያጠምቀው ዘንድ ከእናቱ ማኅፀን ጀምሮ ለክህደት የተመረጠ ነው። ኢየሱስ ክርስቶስ ነው የትምህርቱ መነሻ ያደረገው። እሱ ቃል ነው ማለት ነው። እሱ ቃል ኢየሱስ ክርስቶስ ንስሐ ግቡ ብሎ ትምህርቱን ሲጀምር እንዳለ የተጠቀመው ወይም ርዕስ ያደረገው የመጥምቁ ዮሐንስ ቃል ነው። መጥምቁ ዮሐንስ ምዕራፍ 3 ላይ ተመልክቷል። እሱ ግን ኢየሱስ ክርስቶስ ትምህርት ደግሞ ዮሐንስ ቁጥር 3 ላይ ምዕራፍ 4 ላይ ተመልክቷል። ነፍስ ወእመኑ እስመ ቃለ መንግሥተ ሰማያት መንግሥተ ሰማያት ቀርባለችና ንስሐ ግቡ አለ መጥምቁ ዮሐንስ። ኢየሱስ ክርስቶስ ይህች ቃል ነው የተናገረው። የካህን ስራው እኛ ንስሐ እንድንገባ ማስተማር፣ ንስሐ እንድንገባ አጥምቆ እስከ ወደሙ ማንቃት። በብሉይ ኪዳን ማለት ከሌላ ሃይማኖት የመጡትን ካህን መጀመሪያ ንስሐ ነው የሚሰጥ። ንስሐ ከገቡ በኋላ ምክንያቱም ግልጽ ነው አይደል? እንደገና ደግሞ በሃይማኖቱ ላይ ችግር ሲገጥመን ደግሞ ቄደር አጥምቀው ንስሐ ሰጠው ቄደር አጥምቀው ለስጋ ወደሙ ያብቁ እና አራተኛው ምንድነው ከተባለ ካህን። አምስተኛው ሰማይት ምንድነው? ሰማይ ማለት ነው ምስክር ማለት ሰማ መሰከረ። ከምስክርነት ለማን ትልቁ መሰከረ?
ወእለክ ስማዕከ በቀመ ነገስ ወይታፈር ያንተ መስከረነት በነገስታት ፊት ተመስከራሉ አላፍረም ይላችሁ ስለይታል በሄሮድስና በሄሮድያ ያልፈራ ደፎ የገሰጸ ደፎ ያስተማረ ማን ከመቅቋል ሲቀደማል ይሄ ሰማይ ይሄ በጣም ይገርማል ማለት አንዱ ብቻ ይሄ ሁሉንም ስለታቸው ማለት ስድስተኛው ምን ይባላል ካላችሁ መምር ይባላል ምን ይባላል መምር መምር ስራው መገሰጽ መምር ወመገሰስ ዘያደሉ ለግጽ ወለተኛ መምር ወለተኛ የሚገሰጽ ፊታይቶ የማይደለ ይሰማችሁ አይደል እገሌ ባለ ስልጣን ነው እገሌ ባለ ሀብት ነው ታዲያ እኮ ባለ ሀብት ምን ፈራካራት ነው ታውቃላችሁ አይደል ባለ ሀብት ነው እንዴ በጣም ወግጭ ያለበት ባለ ሀብትና ባለ ስልጣን ለጋሬና ባለ ስልጣን ማታማ ታውቆ ከመሸ ሀገር እየጠፋመሽ ይሰማችሁ ለቁም እናንተ ደስ ይላል ይሞት አክራሪ ሙስሊም ይሞት ነው ወይስ ንሳ ሊገባ አሁን ቢላድን ይሞት ነበር ይሞት ነው እኛ ለተከማ ወይስ ቢጠመቅ ነበር ይጠመቅ ነው እኛ አይደል ብራሱ ይተከማ አጥቃይ ቢሰን ተጠቀሙ በሰዎች ንሳ ለባለው ብጽራው ነው ሰው አጥቃይ ስለፈዩት አክራሪ ሙስሊም ደስ አይላችሁ ያሳዝነው ሁሉ ነገር ግን በዚህ ዓለም እነሱ በሚጠፋ ሰውን አቀጠሩ እነሱ ደግሞ በማይጠፋ ሰው ይቀጥራሉ ያሳዝናል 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 ሲጦስ እንደምጣው የሰው አካል እንደደረቅ እንጨት ነዷል እንደርጥ እንጨት ይችላል አልተሰብ ሲጦስዩ ጽንፈኞች ክፉት ሲሞት ደስ አይላችሁ ደስ የሚለው ልክ ከያታ ዘይማን የመለሳ ማለት በመስከለት ስቆ የመለሳ አይደል እሱን የመለሳ ማለት ወደ ንሳ ቢመለሳቸው እንጂ ደምሞታቸው ደስ አይላችሁ ቤተሰብ ደስ አይላችሁ እንዶኒ ስናገር እንደግለሰ ኤሌክሽን ሳሎን ግን እንደግለሰ ታራ ሰው ሁኝ ደስ ደግ ይችላል ምሳሌ ለምንበት ተው ግን የሚያረካ ክፉ ሰዎች ንሳ ገብተው ሙስና የበሉት በሙስና የሰሩት ቤት ሽጠው ለነዲያ መጡ ወይም ለሀገር መጡ ባልተቡላ አፈቀው እንደዚህ አሰማ ህንድ ባለጠይ ታይቶ የሚያጣውቃል ስራ ሰጣለ በሙስና የተሰሩት ቤቶች ፎቆች ሆነ አራተኛ ፎቅ ሶስተኛ ፎቅ አምስተኛ ፎቅ በእንተኔ ያለ በፈጃ ተነደለ የተቆ ሲጣስ እንደዚህ ነው ማለት ታገኛለህ ቹ ስታስ ተው ማለት አንዴ ነው ሰራለ እንዴ የፈለገ ታመል ነው የፈለገ ነው በደሞ ፎቅ መስራት ይችላል በኢትዮጵያ ደረጃ እንደው እንግዲህ የተሻለ ደሞ የሚያገኙት የህክምና ባለሙያዎች ዩኒቨርሲቲ መምህራኖች እነዚህ ናቸው አሁን እነሱ አዲስ አበባ ላይ ፎቅ መስራት ይችላል እሱ ታራ ታራ ሰው ተናደደው ከሆነ ዛሬ ደግሞ አለመስረቅ እንደ ፋራነት ያስቆጠረ ይሰማችሁ ይላል እንደ ፋራነት ትራክተርቱ እንደ ፋራነት ይፋራ ይሉሽ በቀደም ምር ያረጋል አንድ ፕሮግራም ላይ ሲያስተምር ግን ምን ያለ የከተማ ሰው የቤታው ሰው ባላገር ነው ባላገር ይሰማል ስለሆነ ወይስ ምን እንደላደ ነው አለ ባላገር እገሌ ባለ ትዳር ነው ማለት ምን ማለት እገሌ ባለ ሀብት ነው ማለት ምን ማለት ባላገር ማለት ዳር ማለት ባለን ዳር ማለት ምስተሩ ተዳለ ነው ማለት እና ባላገር ትክክለኛ የኢትዮጵያ ዜጋ ባላገር ነው ከተለይኮ ስደተኛ ነው ማለት ነው ትክክለኛ ነው ማለት ነው ስለዚህ ማለት ትክክለኛ ነው ማለት ነው ትክክለኛ ሲቲዝን የሚባለው ወጣ ይስማማ ትክክለኛ ነው እንደመጣ ይታወቃል ደግሞ እንደው ስደተኛ መርካቶ ላይ ተወለደ እንዴ ያለ እንትኑ ነው አይደል ተው ከተማ በዛኝው በዚህ መልኩ ነው ይከለ የማይሰሩት ነው አክሰረ የተቀመጡ የማይሰጣው ይፋራ ዘመኑ ያልገቡ የማይገቡ እረስተ መጨረስ ነው እሱ እንዲታገሩ ወቅት የማስተካከል የሚባልበት ኃጢአት ለማሰራት ምክር ገስጾ አስተምሮ ለእግዚአብሔር ለማድረግ ሳይሆን ኃጢአት ለማሰራት የደብሮ ስራ ለማድረግ ምክር የሚኖሩ ሰዎች አሉ እግዚአብሔር አምላካችን እንዲህ ያለ ነገር አለ ሰባተኛው ነው የሚጨረሰው ጻድቅ ይባላል ለጥቆዋልስ ይሄ ምንድነው ዲው በወላ ነገር ለማናገር ነው አጥቃሪ ከለይ የመጣንበት ሁሉ ስራው ምንድነው የመስደቅ ስራ ሰባት ስሞች አሉት መጥፍቀ መለኮት የሆነ ዘውገ መላእክት የሆነ በቁርአን ላይ የሆነ ወይ ያልቀመሰ እንጀራ ያልበላ ልብሱ የግመል ጸጉር የሆነ ሰላም ላፉከ ዘይ ሰጂ ወይ ነው ወይ ሰ ወይ
ወይን ወሚያሰ ጠጅ ላልቀመሰ ላልጠጣ አፍህ ሰላምታ ይገባል። ወዘላይ ደው ይመል ቅዳሴ መላእክት አዲስ ይልቁንም በሱ ላይ የመላእክት ቅዳሴ ይሞላበት። አጥመቀ መለኮት አጥመቀ ይላል አጥመቀ ይላል። ዮርዳኖስ ተዘቀደሰ ዮርዳኖስ የቀደሰውን መለኮትን ያጠመቀ ያጠመቀ ዮሐንስ መጥምቅ አበ እኔ ከገሰሰ አሁን ዮሐንስ ወይ ወይ እጅ እሳትን በዳሰሰ ጊዜ ወሬ ሊበርሱ መንፈስ ቅዱስ በራሱ ላይ መንፈስ ቅዱስ ሲወርድ ያየ መንፈስ ቅዱስ አይደለም መንፈስ ቅዱስ ሲወርድ ያየ ማን መጥምቁ ዮሐንስ አብን ሲናገር የሰማ ወልድን ያጠመቀ መንፈስ ቅዱስን በእግዚአብሔር ሳል ሲወርድ ያየ መሬት ላይ ሆኖ የመጨረሻው ማዕረግ የተገለጸለት ነጽሮተ ስሉስ ቅዱስ የሚባለው የመጨረሻው ማለት ስላሴ ላይ ነው። አካለ ስላሴ በሶስትነት መለኮተ ስላሴ በአንድነት ያየ ከመወለዱ በፊት ስም ይወጣለት መላ ይወጡ አጥቃሬ እድሜው ሙሉም ብትቆጥሩት መላ ይወጡ እንከሌለ በመጥምቁ ዮሐንስ ታሪክ አንዲት እንደናጠለ እንግዲህ አስቡት። ዘውገ መላእክት ተብሎ መጥምቀ መለኮት ተብሎ ተሰምቷል። እሺ ናይስቱበር ወጥቷል። እኔም ታባለሽ ያየ መስገድ አተተገለ ተራት ከራስ እንግዲህ አስቡ። ይሰማል በእናቱ ማይሰልያል በየወለደ በመሰራ አይ አባቱ የተመለሰ ያጠረው ለእግዚአብሔር ማለት አበሰሩ ዘካርያስ ዘካርያስ ያጠረው ለእግዚአብሔር ማለት ተጣና አበሰሩ ከመወለዱ በፊት ሲሞቶለታል። በተጸነሰ በስድስት ወሩ ሰግዷል። ለጌታው ሰግዷል። ለድንግል ማርያም ሰግዷል። ለጌታው የባይል ለድንግል ማርያም የጸጋ ስም ሰግዷል። ሲጸነስ የአባቱን አንደበት ዘግቷል። ሲወለድ የአባቱን አንደበት ከፍቷል። በበረሃ ኖሯል። ልብሱ የግመል ጸጉር ነው። ይበላ የነበረ አይመጣም ይባሉ አይመጣ ዘጌጥ አይመስልበት ውይይት ልንና ስጠቱ ጊዜ አንመጣ የተባለ አንመጣ ከፍሎ የሚላል አንመጣ የተባለ በኩማ ናጣ ሳይሆን የስብከቱ ከፍ ያለ ነው። አመኩ ለእግዚአብሔር ዘያት ኃጢአት አለ እነሆ የዓለምን ኃጢአት የሚያስተሰር የእግዚአብሔር ምት የሚለው ስናገር ቃለዋዲ ማለት ዋሸ ነገር ዋሽ ነገር ቅስሮ ነገር ክቱ ከፋል ነው ከፍ አድርጎ እየተናገረ ዮርዳኖስ ኢየሱስ ክርስቶስን ያጠመቀ መንፈስ ቅዱስ በአምሳለ ቦጦ በራሱ ሊስቀመጥበት ያየ አብ ደግሞ የሚወደው የባይል ልጅ ይህ ነው ብሎ ሲመሰክር የሰማ የጌታ ኢየሱስ ክርስቶስን የእግሩ የጫማ መሰላል ፈታ ሰምተኝ አይገባኝም ያለ አሁን እኛ ከሱ ምን እንማር? ትትነውን አስብ። አይገርማችሁም? ይገርማል። አይገርማችሁም ወይ? ይህ ሁሉ ክብር የተሰጠው ሰው የእግሩን ጫማ ይችል እኮ ነው። ናትንስ ና ይፈል ከፋ ወይ ሰው እንዴ ነው ከበደኝ እንደገና ተወቶ ቶቶ ወንድማለት ቶ ለማስተማር ቢሮሽ ገርሞኝ እኮ ነው። አሁን ትትል ክብር የተሰጠው ሰው የጌታ ኢየሱስ ክርስቶስ የጫማውን ማሰሪያ ይችል ልፈታ አይገባኝም፣ ጫማውን ልሸከም አይገባኝም እንዲህ አለ ሰው። ይህች ቤተክርስቲያን ሀብቷ ብዙ ነበር። እግዚአብሔር በእውነት የመጥምቁ ዮሐንስ አምላክ ሀገራችን ኢትዮጵያ ይጠብቅልን። ድሮ አንድ ሄሮድስ ነው ወይም ስድስት ናቸው። አሁን ግን በጣም በሚሊዮን የሚቆጠሩ ሄሮድሶች በስተዋል። መጥምቁ ዮሐንስ ሄሮድያዳ እንዳስቆረጠችው ሄሮድስ እንደቆረጠው መጨረሻ ላይ ግን አንግቱ ክንፍ አውጥታ 15 ዓመት አስተምራለች። እንዲያ ቢሆን በመጥምቁ ዮሐንስ የምትመሰለው ቤተክርስቲያን ለዚህ ትምህርት ምሳሌ ብዬ ነው በየቆኑ የሚያቃጥሏት በስተዋል። በምዕራብ ወለጋ ግንጫ 206 አገልግሎት ተዘግተዋል። አያሳዝን? ይሁን የመጥምቁ ዮሐንስ ቤተክርስቲያን ይህ ሁሉ ታሪክ ያደረገ ይህ ሁሉ ታምር እንዲሁ በሁለት መስከረም አንድ መስከረም ሁለት ተዘግቶ ሲል ሳይቀደስ ሲል አያሳዝናት? ያሳዝናት ነው። በየሜዱ የሰው አካል ንፍሮ ነው የሚገርማቸው። ንፍሮ ንፍሮ እዛ በጦርነቱ ቀጠራው ዘመን ወጠ በጣም ታዝናለን። እግዚአብሔር በእውነት ኢትዮጵያን ያስታርቅልን። መታረቂያ ቅጠ ቀለሉ ሶስት ነገሮች ልንቀበላል ኢትዮጵያዊ መሆን፣ እግዚአብሔር መፍራት፣ ሰው መሆን። ይህን እኮ ያስፈልግ ያስፈልጋል። ኢትዮጵያ ትበቃለች አትበቃ? ትበቃለች አትበቃ?
የምታውቁት ገና ኋላ ቀር ስለሆነ ሁሉም ኢትዮጵያን እዚህ ላይ አይሉ ስለሚያሳርፉ እኮ ነው እንጂ የሰለጠኑት ሀገሮች እኮ ቢሆን አዲስ አበባ ታጫላል። እንዳታደቁ የሰለጠኑት ሀገሮች አምስት ስድስት ከተመለጠው ማለቸው። ለምሳሌ አሜሪካ ናለ፣ ፔንታጎን ሌላ፣ ዋሽንግተን ዲሲ ሌላ፣ ኒውዮርክ ሌላ። ከዚህ ተነስቶ ደቡብ አፍሪካ ከመሄድ እኮ አሜሪካ አሜሪካ ሄድ ይርቃል ማለቸው። ኢትዮጵያ ሰፊ ሀገር ነው፣ በጣም ሰፊ ሀገር። መሬቷ ሁሉን የሚያበቅ ህዝቧ አመሰራረቱ የተቀደሰ ነገር ግን በክፉ ቀን መርዞች የኢትዮጵያ ጠላቶች ለይታ ድንቋቸው ስድስት ቀንደኛ ጠላቶች አሉ። ይሄ ስድስት ቅድም ስድስት ሄሮስ እያባይ ስድስት ደግሞ ሄሮሶች አሉ። ኢትዮጵያ ከአፍሪካ በዋናነት ለምሳሌ በመንግስት ሚዲያ ታሪካዊ ጠላቶች የሚባሉ እነማን ናቸው? ታውቃታለህ? ታሪካዊ ጠላቶች እነማን ናቸው? ቀጥሎስ? ቀጥሎስ? ከጎረቤት ሀገሮች ወይም ከአፍሪካ ሆኑ ሁለት ናቸው። ሌሎች ማለት ሶማሊያ አቅም ቢኖራት ነገር ግን እግዚአብሔር የአያም ክፋት አይቶ ቀንድ ነሳት ይባላል። ቀንድ ሊኖራት ኖሮ ሶማሊያ 1969 እኮ ብሪዶ ሆነ እስከ ናዝሬት የኔ ነው ብሎ ሆነ ነበር። ያዛርባ የሚባለው እግዚአብሔር ፈረደበት። እዚያ በኋላ ሶማሊያ እንደምታው ተበታተ ነገር ጉልበት እኮ ቢኖራት አገርባይ ነው። ግብፅ ማለት ቅሬናቱ የፈሮን ቅሬቶች ናት። እየሰማችሁ የፈሮን ቅሬቶች ናት። እንግሊዝ ማለት በአለም አንድ ወደፊት የሚያምራው መሰላቸው። እንግሊዝና አሜሪካ አንድ ፓርቲ ይታጠቃሉ እና አሜሪካን የሰራቻት ማለት ነው። እንግዲህ አንድ ሀገር በአንድ ሀገር የሰራተው ማለት ጠቀው እንዲሌላ ፓ ምን ምን አዲስ አስፈልግ ሶስት ሺህ ዓመት ታሪክ አላት። ሁልጊዜም ታሪክ አዲስ እርግጠኛ የምነግራቸው አንድ ሺህ ዓመት የሚቀመጥ ሰው የለም እንጂ የፈለገ ታሪክ ቢሰራ አንድ ሰው አንድ ሺህ ዓመት ቢቀመጥ ቅዱስ ላሊበላ ሊሰራው ይችላል? አክሱም ሐውልት ሊሰራው ይችላል? የጎንደር ፋሲል ሊፈት ሊሰራው ይችላል? ይችላል፣ ይችላል። እርግጠኛ ነኝ ወደረቱ ይዛ ጀርመን ብዙ ጊዜ ሰው ንፋስ ጨዋታ ላይ ባለ ቢግ ፓርቲ ኢትዮጵያ ንፋስ ፋሲል ደግፎ ያለ ነገር ያለ ይያና ይሄ መርዝ መሰለቻት ኢትዮጵያ ውስጥ ለመጀመሪያ መርዝ የተከለች በዚህ በሃይማኖት ዙሪያ ማለት ነው። በሃይማኖት ዙሪያ ስራች በየት ነው ሃይማኖት የሚለው ደግሞ ማለት ነው። በፕሮቴስታንት ሃይማኖት ዙሪያ በዚህ የተከለች የሚገባ ራሱ ያውቃላቸው የመጀመሪያ 1829 ኢትዮጵያን የተረገጠ እስከዚያ ድረስ ያውቋት እንዴት አድርጎ አይምሯቸውን እንደቀረጿቸው ታምር ነው። እሷ ያሰለቻቸው ሰዎች ኢትዮጵያንን ብለው አያምሩ። የሰማችሁ አያም እርግጠኛ ይመጣት። ሰሞኑን አንድ ሰው ከጀርመን ሀገር ነው እና ልጆቻቸው ጠቅላላ ጴንጤው ነዋል። ሽማግሌው ማለት ነው። ሽማግሌው 95 ዓመቱ ናቸው ነው ይሞቱ ያለቅሳሉ አሉ። ምን ሆነ ስላቸው ከኢትዮጵያዊነት እንዲያልባ ወጡ እያሉ ያለቅሳሉ። መጨረሻ ላይ ከሀገራቸው መጥቶ እንዳይቀበሉ ጨነቃቸው። ከሀገሬ ትብቀበል አስከሬን ስለሚያቃጡ ዝም ብላቸው እዚህ ቅበሩ ያው ነው አይኛው ስለ እነዚህ ታላቅ ገደባ እንደዚህ የምቀበሩ ሲሏቸው ከዚያ የምቀበል አላመጡም። ለምን? ልጆቻቸው ፍጹም ከኢትዮጵያ ነው ተወጥተዋል። ፍጹም ለጀርመን ቤት አይነት መስመስ ግን አይናውቀም እና ሰው ብር ካገኘ በቀደም ባለፈው ፓርሚኖ ላይ እርትን ናዝሬት ይቼ ነበር እና ታክሲ የተሳፈረ ሰዎች ሱካት ጀመሩ። እኔ አልተመጠንኩ ስ የቴንቴና የቁልቻ ግብረ ላይቃ ላይ ሳ ቁልቻ ዞ ከራስ ላይ ይወጣል። ያ ጳጳስ አይደለም ንጉስ አይደለም ካገኘ ከራስ ላይ ይወጣል ቁልቻ እና ቴንቴ ምንድ እዚያ ታክሲ የተሳፈረ ሱካት ጀመሩ። ሁ ምን ይላሉ መሰላቸው ፓስተር ዳኒ ይላል። ፓስተር ዳኒ ወደዚህ ሀገር ሄዶ ከዛ በኋላ ከአንድ ምግብ ቤት ገባ። ከዚያ ምግብ ቤት ሲገባ እሱን በቴሌቪዥን የሚያውቀው ሰው ሁሉ ከምግብ ቤቱ ወጥቶ ሄደ። ወጥቶ ሲሄድ ሴት ቤቱ መጣችና ውጣልኝ ውጣልኝ ብላለችው። እንዴት እንኳን አንተ ይቀርና አንተ የበላህበት እቃ እንኳን ከቤት እንዳይቀመጥላ እቃውን አውጥታ ጣለችው። ተመልከቱ እንግዲህ እንዲህ ያለም ሀገር አለ ክርስቶስን ያልተቀበለ እንደዚህ ብሎ ባነገ ተውቃላት። ዋናው 98% ሞተሎ ሲያደበት ነው አገሩን መጥረስ ስለማድረግ ነው ስለማውቁ አገሩ ማለት እዚህ ተመልከቱ። አሁን ኢየሱስን ያልተቀበሉ
ወደ ፈራቶ ለሬስ በልደው ሰላሳሌኝም ዞር አልኩና ነገር ሲበዛ አላስተኛ ስነ ስለ ዘረኝ እንደአንሰ ተመቸኝ ዝም በአለም ላይ ሰላሳሌ ለኛ ማሳሳይ ቀይ ካርድ ያሳይ ነው ለከኝ እንደዚህ ማለት ማለት ላይ የሰበከ ማለት ነጭ ነው ጥሩ ነጭ ነው በተለይ በዚህ በኩል ሉተር ሂትለር የሉተር ተከታይ በዘመን አይደለም ተው የተጠቀመው እንዳለ የሉተር ነው ይላል እንጂ በዘመን ከ300 ዓመት ወዲህ ይመጣል ከዛ በኋላ ሂትለር አውቃለሁ በይሁድ ላይ ያደረሰው ጭቆና ከ6 ሚሊዮን በላይ ይሁድ እንደተፈጸመ ይነገራል በታሪክ ተመዝግቧል በአለም ላይ ጥቁር ከነጭ ያንሳል ብለው መጽሐፍ ቅዱስ ይዘው የሚያስተምሩ ሰዎች ፕሮቴስታንት ከዛ በኋላ እንደ ቅስማን ሰፈርኳል ቀጠልኩና ደግሞ እርዳታ እኮ ይሰጣሉ ምናምን አትለኝና አንቺ ጉፋና አሁን እርዳታ ሰጥቶበት እግዚአብሔር ሰላም ዝም ያደርግልን አሜን እንሳ መዳብ ካለ አሜን ኢትዮጵያን ይጠብቅልን አሜን ሽናበት ዞራችን እንደው ጥሩ ነገር ለመስራት ያውቃል